መሐመድን ልብደው ልጎርጉርልሽ፣ ኡስታዝሽን ልብደው፣ ኡስታዝ አብደላ ልብደው፣ ንጉሥ አብደላ ልብደው። ደንቆሮ መሐይሞች፣ ደንቆሮ መሐይም ፈሪቅ ዘናሞች፣ በክርስቲያን ምህረት የምትኖሩ ክርስቲያን ቤት እየተረመጠመጣችሁ በክርስቲያን ምህረት እየኖራችሁ የምትሳደቡ እውርና ደንቆሮች የሚያረጉትን አያውቁም የተባላችሁ እናንተ ናችሁ። ይሄ ዓለም እኮ የክርስቲያን ቤት ነው። ይህን ዓለም እኮ ክርስቲያን ገዝቶታል። ሃሌሉያ! በእውቀት በጥበብ በኃይል ጠቅላላ እኮ የእስላምን ዓለም እኮ በአንድ ቀን እንደ ቆሎ መቁላት ይቻላል። አንድ እስላም በዚህ ምድር ላይ እንዳይኖር ማድረግ ይቻላል። እኛው ቤት እየኖራችሁ በእኛው ላይ እንደገና ውሸት። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። እንዴት ናችሁ? አማን ናችሁ? እንዴቴን መቆጣጠር አልቻልኩም። ይቅርታ፣ መቆጣጠር ግን አለብኝ። ይቅርታ። አንድ ቆሻሻ ባለጌ፣ አንተ ርካሽ፣ ምን ልበል? እምለውም እየጠፋብኝ ነው ጋይስ። አረ በጣም ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ። ከመጀመሪያ የጠቀማቸውን 3-4 ቃላቶች እኔ መድገም አልችልም፣ በቃ አልችልም፣ ጭራሹን መድገም አልችልም። በመቀጠል በክርስቲያን ቤት እየኖርክ በክርስቲያን ውስጥ ነህ፣ ክርስቲያን ቤት እየበላ እየጠጣ አፈር አባህ ብላ አፈር ድሜ ብላ እንደ አይነት ቆሻሻዎችን፣ አረ ፕሊስ ፕሊስ፣ በያላችሁበት እንቃው። በአካል እንኳን ማግኘት እኮ የምትችሉ አላችሁ። ለእስልምና ሃይማኖት የተቆረቆረክ፣ ለእስልምና ሃይማኖት እየጮክ በአካል እርግጠኛ ነኝ ይህን ሰው ማግኘት የምትችል ሰው አለ። አሜሪካን ሀገር፣ አሜሪካን ሀገር ከኢትዮጵያውያን ስደተኞች በብዛት የሚገኝበት ሰው የሚገኝበት ሀገር አሜሪካን ሀገር። ይህን ሰው የማታገኘው ሰው የትም ሰው ላትኖር ትችላለ። ምን ድንጉር ነው እየተደረገ ያለው? ምንድን ነው አፈር አባ ብላ? እኔ ግርም ነው የሚለኝ ሙሐመድን ማለቱ እንግዲህ ረሱል ሰለላሁ ዐለይሂ ወሰለምን። በመቀጠል ኡስታዝሽን አለ እንዳንተ ያለ ሽንት ቤት አፍ እኮ አይደለም። እኔ ስማቸውን ማንሳቱ ራሱ በጣም ገርሞኛል። አይደለም ተግባራዊ ማድረግ ማለት ስማቸውን፣ የኡስታዞችን ስም ቶ የረሱል ሰለላሁ ዐለይሂ ወሰለምን ቶ እንኳን አንተ አይደለም ስንት አይሁዳውያን ስንት ዓለም የዓለም ሰይጣናዊ አመለካከት ያላቸው እንኳን ሊያጠፉ ሞክረዋል። ኦኬ፣ አይቻልም። አይደለም ዛሬ ላይ እስልምና አይደለም ዛሬ ላይ እዚህ ዘመን ላይ ማለት 21ኛው መቶ ክፍለ ዘመን ላይ ራሱን በራሱ መመከት የሚችለው ህዝብ ላይ በዛን ዘመን ከ1400 ዓመት በፊት እንኳን ጀምሮ ኦኬ፣ ከዛ እንኳን ዓመት ጀምሮ እስልምና ሊጠፋ አልቻለም። የት ላይ እስልምና ስካርሳለ? መካና መድና ብቻ እንኳን እስልምና በነበረበት ሰዓት። አንተ ባለጌ ርካሽ፣ ስለ እስልምና ሃይማኖት ማወቅ አትችሉም። ራሳቸውን አያውቁም አለ። ሙስሊሞች ራሳቸውን አያውቁም። እንደ አይነቶች ጭራሽን ከእምነት በስተጀርባ ናቸው። አይደለም ስለ እስልምና ሃይማኖት፣ ስለ ክርስትና ሃይማኖት አንተ በስተጀርባን። እኔ አንድ ግርም የሚለኝ ነገር ኦርቶዶክሳውያኖች ትገርሙኛላችሁ። እንደ አይነት ነገር ሲቀርብ ለምንድን ነው ማትተቹት? እኛ እኮ ሙስሊሞች እስ በራሳችን ስንባላ ታዩናላችሁ። አይደለም እስ በራሳችን ስንጋጭ ታዩናላችሁ። ለምን? ስህተቶችን ማሳለፍ ስለሌለብን ማለት። ለምንድን ነው ሀጂ ሙፍቲን የምንጮህባቸው? ለምንድን ነው ኡስታዞችን የምንጮህባቸው? ስህተቶች እየሰራችሁ ነው፣ አንድነቶችን እየበታተናችሁ ነው ብለን ስለምንል። እናንተ እንደ አይነቱን ነገር የማትቃወሙን ለምንድን ነው? ከተለያዩ ሰባኪያን ጀምሮ የተለያዩ ስህተቶች ይፈጠራሉ። የተለያዩ የልዩነቶች መውገሪያዎች ሲወገሩ እንሰማለን። አንድ ማትቃወሙ መልእክቴን ብላችሁ አዳምጡ። ዛሬ ላይ ደግሞ እንደዚህ አይነት የቆሸሽ አመለካከት የሚናገሩትን አያውቁም ሙስሊሞች። በአንድ ጊዜ እኛ ክርስቲያኖች እኮ እናንተን ቆሎ እናደርጋቸዋለን አለ። አፈር አባህ ብላ ቆሎ ቆርጥመህ ታድራታለህ። አይደለም እስልምና ልታጠፋ፣ አይደለም ሙስሊሞቹን ልታጠፋ፣ ቆሎ ቆርጥመህ ጓዳ ውስጥ ታድራታለህ። ጭራሽ ዊዝአውት ኢንፎርሜሽን የሆነ ህዝብ አለ። እኔ አሜሪካ ሀገር የሚኖሩ ሰዎች ብዙ ጊዜ እውቀት አላቸው ብዬ አስብ ነበር፣ በእውቀት የተገነቡ ናቸው ብዬ አስብ ነበር። ለካ ማይንድለስ ናችሁ ብዙዎቻችሁ ማለት ነው። በቃ አለባበስ ብቻ ነው። በ$3 $4 ልብስ ትለብሳለህ። በቃ ቆሸሸሽ እና አይነት አመለካከት ማለት የዱቢ መኪና ጋቢና ላይ ትወጣለህ፣ ፖለቲካ ዘቅጣለሁ ትላለህ።
እና ከፈረንጆች አንዳንድ ምን ሰማው ነገር ፈረንጆች ሞሮች ናቸው ደደም ይሆናችሁት አንዳንድ ኢትዮጵያውያን እዛ ይሄዳችሁ እንዴ አጠቃላይ ኢትዮጵያን አታሰድቡ ተቃወመው በአካል ታገኙዋለ በአካል ይዘ ተቃወመው እንደ አይነቱን እኔ ሳደባሉ በአጠቃላይ ሳደባሉ እንደ አይነቱም ቁመህ ስካል ተቃወምክ ድረስ ማለት ነው አንዳንድ ጊዜ ራሳችሁን ተናገሩ ነገር አለ ኦፕን ዩር ማይንድ ቢፎር ዩር ማውዝ ይያላችሁ ታስተምሩናላችሁ እንግሊዘኛ ለአክት ብቻ ተጠቀሙበት ወቀታችሁን በተግባርም አውሉት አፈን ከመክፈተ በፊት ጭንቅላትን ከፈትላላችሁ በዙሪያችሁ ግን ብዙዎች ጭንቅላታቸውን ሳይከፍቱ አፋቸው ብቻ ተከፍቶ የሚያድርም የሚውልም አሉ እንደ አይነት ሰዎችን ገሰጥ ካላረጋችሁ እኛንም በስሜት ወዳል ሆነ ቦታ ያስገባችሁን ያላችሁ ምናልባት ረመዳን ነው ነገ ኦር ነገ ወዳ ረመዳን ይታሰራል እንኳን አደረሳችሁ መላእክቱን ምናምን ተከታዮች በሙሉ ወንድሞች ይሄን መሰረት በማድረግ ሙስሊሞች ምናልባት ከመናገር ይቆጠባሉ ብላችሁ ታደርጉ ትችላላችሁ አንቆጠብ ምን ቆጠበው በራሳችን ሊያስወነጅለን በሚችል ነገር ላይ የትኛውም ሰዓት ላይ መቆጠብ ደግሞ ግዴታ ረመዳንን ብቻ የመቆጠብ ያወራ አድርጎ አልፈጠረልን አንቺ አንተ እናንተ ሁላችሁም ማለት ነው የኦርቶዶክስ እምነት ተከታይ ነን የምትሉ የክርስትና እምነት ተከታይ ነን ይሄንን ካልተቃወምሽ አንቺ የቆሻሻዎቹ አባል ነሽ ወደርሽም ጣላሽ በግልጽ መቃወም አለባችሁ ካልተቃወማችሁ ነገ በአጠቃላይ ይገባል ይህን ቪዲዮ ያዳመጣችሁ ያላችሁ ሼር አድርጉት ለማንኛውም አካል ይድረሱ ለማንኛውም ሞክሯል ኮያንተ ቢጤዎች እስልምና ለማጥፋት አሁንም እየሞከሩ አሁንም እየጣሩ ነው ያሉት በቻይና በህንድ እየታረዱ ነው ያሉት ኢትዮጵያም ጀምራችኋል የተለያዩ ሀገራችን አሉ እነ እስራኤል እኮ እነ የአረብ ሀገሮችን ሊያጠፉ ብዙ እየሞከሩ ነው ያሉት እነተም ብዙ አድፈድፍታቸዋል ግን እስልምና ለታጠፉት አትችሉም አትድከሙ እውነት ነው እውነት ሊጠፋ አይችልም እስልምና እውነት ነው ወደርክም ጣላህም ማለት ነው እንድንናገርም ታድርጉ እናንተ ናችሁ እውነት ደግሞ መቼም ቢሆን ሊጠፋ አይችልም አጠፋው ስትለው ጎልቶ ይወጣል ስለዚህ እስልምና ብሎ ማለት እውነት ነው ወደርክም ጣላህም አዋውጠው በውሃ በዚች ምድር እውነት ይኖራል ከነ እውነቱ ይሄዳል ማለት እንዳንተ ያለው ቆሻሾች ሸንተው የቁማቸውን ሸንተው ሱሪው ላይ የሸና ይውላል የሰው ርካሽን እንደዚህ አይነት ኢትዮጵያውያን አለ በያላስም ይህ ሚዲያ ነው ለካ እንደዚህ ጉዳችንን እየዋጣው ያለው እንዴ ፍሪደም የሚለው ነገር እንዴት ነው የምትጠቀሙት ኦር ዲሞክራሲ የሚባለው ነገር እንዴት ነው የምትጠቀሙት ለእንደዚህ አይነት ነው የምትጠቀሙት እንደዚህ ነው የምትጠቀሙበት ተመረናል ተላ ዩኒቨርሲቲ ተመረ ያለው ሲል ሰምቻለሁ ይሄን ሰው ዩኒቨርሲቲ ተመረ የአሜሪካን ሀገር ጠራች ምናምን አፈራባ ብለ አንተ ምንም አልተማርክ መማር ብሎ ማለት የባህሪ ለውጥ ማሳየት ነው ማንበብ መጻፍ መተርጎ መናገር ምናምን አይደለም መማር ብሎ ማለት ትልቁ ነገር ምንድነው የባህሪ ለውጥ ማሳየት ስለ አገሩ እነተን መስበክ ነው ስለ እምነቱ እነተን መስበክ ነው እንዳይነ ቆሻሻዎች ደግሞ ተመረናል ይያሉ እንደዚህ ለዛ እኮ ነው ተመረናል ብላችሁ መታወራቸው ነገሮች አልተማርንም በሚሉ ሰው ስልጣን ይመስሉ ይታያቸዋል ኦኬ ለውጥ መስሉ ይታያቸዋል ላይፍ ቼንጅ መስሉ ይታያቸዋል ያልተማርን ሰዎች እናንተን ተከትለን ገደል እንገባለን ለዛ ነው ያጥፊዎች መሰረታዊዎች እናንተ ናችሁ ይያልና ያለ አክቲቪስቶች የተለያየሽ ሰዎች ለእውነት የቆመ የለም ከአክቲቪስቶች ጀምሮ ማለት ማነው ፍትሃዊ አክቲቪስት የራስን ፓርቲ ደግፎ ነው የሚሄደው ለዛም ነው ኢትዮጵያ ጭምልቅልቋ በደም ተነክራ እየኖረች አለች በተለያየ ብሔርን በማጋጨት ቁማቸዋል በተለያየ እምነት በእምነት በማጋጨት ቁማቸዋል ሊያም ይቀር ደግሞ ከእምነት ውስጥ ገብታችሁ እምነትን ራስ በመለያየት ቁማቸዋል ሁሉም ሐሳባችሁ ይተሳካላችሁ ነው ያላችሁ ለነገር ግን አንድ ነገር ልንገር ማጋጨት ይችላል እስልምናን ግን ማጥፋትም ሆነ እስላሞችን ማጥፋት አትችልም ኦኬ ቆሎ እናደርጋቸዋል በክርስቲያን ቤት እየኖራችሁ ወድ ልንገራ አንድ ነገር
በሙስሊም ቤት ነው መላ ኢትዮጵያውያን ሳውዲ አረቢያ ዱባይ ኩዌት እየሄደ እየኖረ ያለ አንተ ቆሻሻ ባለጌ ማለት ነው ምንም ነፃነታቸውን ሳይነፈጉ አው ብዙ አታሰሩ ለማንኛውም ይሄን ነገር ካልተቃወማችሁ ክርስቲያኖች አሁንም ሚዲያም ተጠቀሙ ክርስቲያኖች እውነት እላችኋለሁ ነገ እያንዳንዳችሁ ከማቃችሁ ጀምሮ እገባለሁ ከተቃወማችሁ ሰየው በያላችሁበት ሰላም ጤናችሁን ያብዛ ነገ ረመዳን ኦር ነገ ወደ ረመዳን ነው መላው እስልምና እምነት ተከታዮች ወንድሞቼ ረመዳን ሙባረክ ብያለሁ እንኳን አደረሳችሁ እንኳን አደረሰን ያስቀየምኳችሁ ካላችሁ እጅግ በጣም ይቅርታ አውፍ በሉ በድንገት ሞትም አለ አውፍን ባባል እኔ በዩቲዩብ ዓለም ውስጥ ማንንም ሰው ያስቀየመኝ የለም ማንንም ሰው በኮሜንት ሊሆን ይችላል ለዛም ሁላችሁንም ይቅርታ ብያለሁ ያ ማለት ደግሞ ከዩቲዩብ ጠፋለሁ ማለት አይደለም አልጠፋም ረመዳን ነው ጠፋለሁ ማለት አይደለም አልጠፋም አለው እና ሁላችሁም ይሄን ቪዲዮ ሼር አድርጉት በያላችሁበት ሰላማችሁን ያብዛው ሰላም አለይኩም ወራህመቱላሂ ወበረካቱ